ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃው ፍጻሜም አብራችሁን ቆዩ። በዕለቱም ወደ እናንተ ከምናርሳችሁ መረጃዎች መካከል በቅድሚያም በቻግኒ ከተማ የንጹሃን አገዎች ግድያና እንግልት መቀጠሉ ተገልጿል። በዚህም በቻግኒ ከተማ የጸጥታ ኃይሎች ላይም ጭምር ጥቃት እንደደረሰና ሌሎች በርካቶችም የጉዳቱ ሰለባ መሆናቸውም ተገልጿል። ይህ እንዴት ሆነ? ጥቃት አድራሹስ ማን ነው? የተፈጠረው ነገርስ ምንድን ነው? የሚለውንም ዝርዝር መረጃውን ይዘናል። ወደ ባህር ማዶ መረጃዎች ስንሸጋገር ደግሞ አሜሪካ ባህር ሰርጓጅ ሚሳኤል ወደ መካከለኛው ምስራቅ መላኳ እጅግ አነጋጋሪ ሆኗል። ከባህር ሰርጓጅ ሚሳኤሉ ቀድሞ የሚደርስ የአየር መሳሪያ እንደተላከም የአሜሪካ መከላከያ ገልጿል። ይህም ከፍተኛ የሆነ ግጭት በመካከለኛው ምስራቅ የዓለማችን ክፍል እንደሚኖርና ሁኔታውም እጅግ አስጊ መሆኑን የተለያዩ ዓለም አቀፍ ተንታኞች ሲናገሩ ተስተውሏል። በዚህ ጉዳይ ዙሪያም የምናስደምጣችሁ መረጃ ይኖረናል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች እነዚህንና መሰል መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ። ለአገው ሚዲያ አዲስ የሆናችሁና ዛሬ ግና አገው ሚዲያን የምትመለከቱ ካላችሁ ሰብስክራይብ በማድረግ ዓለም አቀፍ ሀገር አቀፍና የተለያዩ ታማኝና ትኩስ መረጃዎቹን በየዕለቱ መከታተል ትችላላችሁ። ቪዲዮውን ላይክ በማድረግና ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍ እንዲሁም መረጃዎቻችንን ለብዙሃኑ ሼር በማድረግም አብሮነታችሁን አሳዩ። በቀጥታ ወደ መረጃው በቻግኒ ከተማ የንጹሃን አገዎች ግድያና እንግልት መቀጠሉ ተገለጸ። በአዊ ብሔረሰብ ዞን ቻግኒ ከተማ ላይ ንጹሃን ላይ የሚደርሰው ወከባና እንግልት እንዲሁም ግድያ መቀጠሉን የአካባቢውና የከተማው ነዋሪዎች ተናገሩ። በምንት ውሃ ቀበሌ ሞጣ ሰፈር ላይ የጽንፈኛ ኃይሎችና የጽንፈኛ ደጋፊዎች የጓንጓና የቻግኒ ጸጥታ ኃይሎች ላይ በብሬንና በሌሎችም ከፍተኛ መሳሪያዎች የታገዘ ተኩስ በመክፈት የአንድ ሚሊሻ ህይወት ማለፉ ተገልጿል። እንዲሁም ከትናንት ወዲያ አንድ ፖሊስ መገደሉም ይታወቃል። ከዛም በተረፈ ደግሞ በርካቶች ላይ የመቁሰል አደጋ ማጋጠሙ ተገለጸ። በጽንፈኛ የፋኖ መዋቅር ውስጥ ያሉት አገውጠለ ኃይሎች የማንነት ጥቃት እያደረሱ እንደሚገኙና ህዝቡን እርስ በእርሱ ለማጋጨት ከፍተኛ ስራና ሴራ እየሰሩ መሆናቸውም ተገልጿል። በቻግኒ ከተማ ሰሞኑን በተከታታይ ግድያ መፈጸሙንና በዚህ ግድያ ላይም የጽንፈኛ ኃይሎችና የጽንፈኛው ደጋፊዎች መሳተፋቸውን የአካባቢው ነዋሪዎች ገልጸውልናል። ከትናንት ወዲያና በትናንትናው ዕለት የተገደሉት የከተማዋ የጸጥታ ኃይሎች ከተማውን ሰላም ለማድረግ የራሳቸውን አስተዋጽኦ ያበረከቱ ሲሆን ይህንም ተግባራቸውንና ማንነታቸውን ያልወደዱት ከተማውን ለመረበሽና አገው የራሱን ነጻነት የማጣጣም ሂደቱን በአይነ ቁራኛ የሚከታተሉት ፍጹም ደስተኛ ያልሆኑ ጸረ አገው፣ ጸረ ኢትዮጵያና ጸረ ሰላም የፋኖ ኃይሎች በእነዚህ የጸጥታ ኃይሎች ጥቃት ከመፈጸማቸው በተጨማሪ ጨዋውን ሀገር ወዳዱንና ሰላም ፈላጊውን የቻግኒን ማህበረሰብ እርስ በርሱ እንዲረበሽ ከፍተኛ ዝግጅትና ሴራ እየሸረቡ መሆናቸውም ተጋልጧል። አቃፊ በሆነው የቻግኒ ማህበረሰብና የአገው ህዝብ ላይ ተጠግተው ቤት ንብረት አፍርተው ሀብት አከማችተው ኑሮ መስርተው ለዘመናት የቆዩ የተለያዩ የብሔር ብሔረሰብ አባላትና የተለያዩ ሃይማኖት ተከታዮች ዘንድ መሰረተ ቢስ የሆነ ፕሮፓጋንዳ በመንዛት አክባሪውን አፍቃሪውንና አቃፊውን የአገው ህዝብ ለጥቃት ተጋላጭ ለማድረግና በዚህ ሁከት ጽንፈኛው ፋኖና የፋኖ ደጋፊዎች ተጠቃሚ ለመሆን የአገዎች የአይን ብሌን የሆነችውን ቻግኒ ከተማንም ጠላት ቀጠና ለማድረግ እንዲሁም መሰረተ ልማቶቿን ለማውደም የሚያደርጉት እንቅስቃሴ ከፍተኛ መሆኑም ተረጋግጧል። ይህንን የአገው ህዝብ ላይ የተደቀነውን የህልውና አደጋና የጽንፈኞችን እንቅስቃሴ ለማስቆም መንግስት ጠንካራ የጸጥታ ኃይል አሰማርቶ ህዝቡን ሊታደገው እንደሚገባና ጽንፈኞች ላይም ጠንካራ እርምጃ መውሰድ እንዳለበት የመረጃ ምንጮቻችን ጠቁመዋል። በተያያዘ መረጃ በጎጃም አካባቢ የሚንቀሳቀሱ አሸባሪና ጽንፈኛ የፋኖ ኃይሎች ከነገ ውለት ማለትም ከነሐሴ 7 ጀምሮ መንገድ ይዘጋል ማለታቸውን ምክንያት በማድረግ አገው ምድር አዊ ብሔረሰብ ዞንን ለመውረርና አገዎችን ለማጥቃት ዝግጅት እያደረጉ መሆናቸውን ሾልኮ የወጣ መረጃ ይጠቁማል። በተለያዩ አቅጣጫዎች ከበው የአገውን ህዝብ ለማጥቃት እየተዘጋጁ ያሉት አሸባሪና ጽንፈኛ የፋኖ ኃይሎች ከመከላከያ ሰራዊት ጋር የጀመሩት ውጊያ ሲከብዳቸውና መፈናፈኛ ሲያሳጣቸው ጠመንጃቸውን ወደ አገው ህዝብ በማዞር ምስኪን ገበሬዎችንና ሰላም ወዳዱን የአገው ህዝብ ለማጥቃትና ሀብት ንብረት ለመዝረፍ መቋመጣቸውን ይህ የሾለኮ መረጃ ያሳያል። ስለሆነም በየትኛውም የብሔረሰብ ዞን ውስጥ የሚገኝ ማንኛውም አገው ራሱን እንዲያዘጋጅና ከሚመጣው ሁሉ ራሱንና ህዝቡን እንዲጠብቅ ማሳሰቢያ እየተላለፈ ሲሆን የፌዴራል መንግስትም ይህንን የጥቃት ዝግጅት ለመመከት በቂ የጸጥታ ኃይል መድቦ
ህዝቡን እንዲታደግ የአገው ሚዲያ ቤተሰቦች መልእክት አስተላልፈዋል። የውጭ መረጃም አሜሪካ ባህር ሰርጓጅ ሚሳኤል ወደ መካከለኛው ምስራቅ ላከች። አሜሪካ ወጥረት ወደ ተባባሰበት መካከለኛው ምስራቅ ባህር ሰርጓጅ ሚሳኤል ላከች። ከባህር ሰርጓጅ ሚሳኤሉ ቀድሞ የሚደርስ ያየር መሳሪያ እንደተላከም የአሜሪካ መከላከያ ጸሐፊ ሎይድ ኦስተን ገልጸዋል። ከፍተኛው የሐማስ መሪና ከፍተኛ የሂዝቦላ አመራሮች መገደላቸውን ተከትሎ ቀጠናዊ ግጭት እንደሚፈጠር ተሰግቷል። አሜሪካ ስጋቱን ተከትላ መሳሪያዎቿን ልካለች። አሜሪካ መሳሪያዎቹን መላኳ እስራኤልን ከኢራን ለመከላከል ቁርጠኛ መሆኗን ያሳያል ሲሉ ሎይድ ኦስተን ተናግረዋል። አጋራችንን ለመከላከል ማንኛውንም አማራጭ እንከተላለን ብለዋል። ኢራን ለሐማስ ከፍተኛ የፖለቲካ መሪ ኢስማኤል ሃኒያ ግድያ መቼና እንዴት አጸፋዊ ምላሽ እንደምትሰጥ እየተጠበቀ ይገኛል። በሃኒያ ግድያ ኢራን እስራኤልን ተጠያቂ አድርጋለች። እስራኤል ከግድያው ጀርባ እንዳለች በስፋት ቢታመንም ስለ ጉዳዩ ግን ምንም አላለችም። ዩኤስኤስ ጆርጂያ የተባለውን ባህር ሰርጓጅ ሚሳኤል አሜሪካ መላኳን ፔንታገን ባወጣው መግለጫ ጠቁሟል። F-32C ተዋጊ ጀት የያዘው ዩኤስኤስ አብርሃም ሊንከን ወደ መካከለኛው ምስራቅ እንዲበርም ትዕዛዝ ተሰጥቷል። ኢራን ምን እያቀደች እንዳለም ግልጽ አይደለም። እስራኤል ላይ ጥቃት ሊሰነዝር የሚችለው ሂዝቦላም ጭምር መሆኑ ነው። የሂዝቦላ ከፍተኛ ኮማንደር ፉአድ ሹክር መገደሉን ተከትሎ ሂዝቦላ አጸፋዊ ምላሽ እንደሚሰጥ አስታውቋል። በካታር ጆርጅ ታውን ዩኒቨርሲቲ የሚያስተምሩት ፕሮፌሰር መርሃን ካማራቫ እንዳሉት አሜሪካ በይፋ ባህር ሰርጓጅ መላኳ ኢራንና ሂዝቦላህን ለማስፈራራት ያለመ ነው። ኢራን አንዳች ነገር እያቀደች ነው። ጥቃት መሰንዘሯም አይቀርም ብለዋል። ወደ መካከለኛው ምስራቅ በርካታ በረራዎችም ተሰርዘዋል። ሉፍታንዛ ወደ ቴላቪቭ፣ ቤይሩት፣ ኤርቢል፣ ቴሄራንና ኦማን እስከ አውሮፓውያኑ ነሐሴ 21 ድረስ በረራ መሰረዙን አስታውቋል። ኤር ፍራንስም ወደ ቤይሩት በረራ የሰረዘ ሲሆን ስዊዝ ኤር ወደ ቴላቪቭና ቤይሩት በረራ አቋርጧል። ኤር ባልቲክ እና ኢዚጀት አየር መንገዶችም በረራ እንደሚሰርዙ ገልጸዋል። ከወራት በፊት ሶሪያ ውስጥ ያለው የኢራን ቆንጽላ ላይ ጥቃት መሰንዘሩን ተከትሎ ኢራን እስራኤል ላይ ጥቃት መሰንዘሯ ይታወሳል። በመቶዎች የሚቆጠሩ ሰው አልባ አውሮፕላኖች እና ሚሳይሎች ወደ እስራኤል ተተኩሰዋል። የጆ ባይደን አስተዳደር በጋዛ የተኩስ አቁም ተደርጎ እስራኤላውያን ታጋቾች እንዲለቀቁ ለማድረግ ንግግሩን እንደሚቀጥል አስታውቋል። ሐማስ በበኩሉ እስራኤል ለድርድር የቀረቡትን ነጥቦች መቀበል እንዳለባት ለአሜሪካ ገልጿል። ሆኖም በንግግር ለመሳተፍ ፈቃደኛ መሆኑን ቡድኑ አክሏል። አሜሪካ ከዚህ ቀደም የተደረጉ ንግግሮች ያልተሳኩ በሐማስ ምክንያት ነው ብትልም የእስራኤል መገናኛ ብዙሃን እንደሚሉት አሜሪካ ቀኝ ዘመም ጥምር ፓርቲ ያላቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁን ስምምነት ባለማድረግ ተጠያቂ ታደርጋለች። ዋይት ሀውስ ባለፈው ሳምንት በይፋ እስራኤላዊውን የገንዘብ ሚኒስትር ቤዛሊን ስሚትሮች ወቅሷል። ሚኒስትሩ እስራኤል አሜሪካ ያቀረበችውን የተኩስ አቁም ስምምነት እንዳትቀበል ይገፋፋሉ። የዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ሚኒስትሩ ስህተት ሰርተዋልን ብለዋል። ዩናይትድ ኪንግደም፣ ፈረንሳይ እና ጀርመን የተኩስ አቁም እንዲደረግም ይሻሉ። ከዚህ በኋላ መዘግየት እንደሌለበት እንስማማለን። መረጋጋት እንዲሰፍንና ነገሮች እንዳይባባሱ ጥረቱ ይቀጥላል ሲሉም መግለጫ አውጥተዋል። ዘገባው የቢቢሲ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዘንላችሁ መረጃዎች እነዚህን ይመስሉ ነበር። ለአገው ሚዲያ አዲስ የሆናችሁና ዛሬ ግና አገው ሚዲያን የምትመለከቱ ካላችሁ ሰብስክራይብ በማድረግ ዓለም አቀፍ ሀገር አቀፍና የተለያዩ ተአማኝና ትኩስ መረጃዎቹን በየዕለቱ መከታተል ትችላላችሁ። ቪዲዮውን ላይክ በማድረግና ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍ እንዲሁም መረጃዎቻችንን ለብዙሃኑ ሼር በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛለሁ።